ላለፉት ቀናት በአዳማ ከተማ በመካሄድ ላይ ያለው የብልጽግና ፓርቲ ከፍተኛ አመራሮች ስልጠና አሁንም እንደቀጠለ ነው። የህልም ጉልበት ለምርታዊ እድገት በሚል መሪ ሐሳብ እየተሰጠ ባለው ስልጠና ከ2000 በላይ ከፍተኛ አመራሮች ተሳታፊም ናቸው። ስልጠናው የአመራሩን አቅም በመገንባት ሁለንተናዊ ሀገራዊ እድገት ላይ የራስ ድርሻ መወጣት እንዲያስችል እገዛ ያደረገ ነው ሲሉ በስልጠናው ተሳታፊ የሆኑ ከፍተኛ አመራሮቹ ተናግረዋል። ይሄ ስልጠና አመራሩ ህልም አለው። ኢትዮጵያ ትልቅ አቅም ጉልበት አላት። የአመራርን ህልምና የኢትዮጵያን መላ አቅም ደግሞ ተጨምሮ እንግዲህ የአመራር አቅምን ካልተገነዘበ የህልም ጉልበትን ደግሞ በደንብ ኤክሰርሳይዝ ማድረግ ካልቻለ የሚለወጥ ዓለም የለም። ዓለማት እንግዲህ የተቀየሩት በሀገር ተቋም ግንባታ የሚሆን የሀገር ኢኮኖሚ ሁሉ ነገር ለውጥ ማምጣት የሚቻለው መሬት ላይ ያለውን አጠቃላይ አቅምህን አውቀህ እዛ ላይ ደግሞ የራስህን ክሬቲቪቲ ጨምረህበት ነው ወደ ሀብት እንዲሁም ደግሞ እድገት የሚባለው ነገር ሊመጣ የሚችለው። ና የህልምን ጉልበት እንግዲህ ለአጠቃላይ ለሀገራችን እድገት ምርታ ለማምጣት ጥረት እየተደረገ ነው ያለው። ና ይሄ ስልጠና እንግዲህ በተጨባጭ የሚታዩ ክፍተቶችን ሙሉ በሙሉ መድፈን የሚችል ትልቅ የአመራር አቅምን መጨመር የሚችል እድል ነው ያገኘ ነው። ይሄ ስልጠና ትልቅ አላማ ያለው ስልጠና ነው። ትልቅ ራዕይ ያለው ስልጠና ነው። አንደኛ አመራሩ ወቅታዊ በሆኑ ጉዳዮች ላይ አሁን ያለውን የዓለም ሁኔታ አሁን ያለው የሀገራችን ሁኔታ በየጊዜው አመራሩ አፕዴት እየተደረገ አቅሙን እየገነባ ካልሄደ አሁን ያለው ነባራዊ ሁኔታ እንትን ማድረግ መምራት አይቻልም። ከዚህ አኳያ ላለፉት 12 የሚሆን 10 ቀናት የሚሆን ስልጠና እየሰለጠን እንገኛለን። ስልጠናው አንደኛ የአቅም መገንቢያ ነው። ባለፉት ዓመታት በኢትዮጵያ የተወሰዱ ኢኮኖሚያዊና ፖለቲካዊ ሪፎርሞች ብሎም የዲሞክራሲ ስርዓት ግንባታው ምን እንደሚመስል መፈተሽን ትኩረት ያደረገው ስልጠናው አመራሩ ያለበትን አውቆ ቀጣዩ ላይ ይበልጥ እንዲሰራ እድል የሚሰጥ ሆኖም ተገልጿል። ከስድስት ዓመት በፊት ምን ነበር? የት ላይ ነበር? ስድስት ዓመት በኋላ ደግሞ የት ላይ ደረስ? ምን አሳካ ነው? እንደ ሀገር ከአስተሳሰብ ጀምሮ በተግባር መሬት ላይ በተጨባጭ ህዝቡ ተጠቃሚ የሆነባቸው የልማት ስራዎች ምንድን ናቸው? ከዲሞክራሲ ስርዓት ግንባታ አንጻር፣ ከመልካም አስተዳደር አንጻር አጠቃላይ በፖለቲካ፣ በኢኮኖሚ፣ በማህበራዊ ያሳካናቸው ምርታዎች ምንድን ናቸው ብለን አጠቃላይ እየገመገመ ነው ያለ ነው። ጠና በዋናነት ሀገራችን ከዚህ በቀደም ደሀ ሀገር ነች ተብሎ እኛም የተባልነውን ሌሎች በእኛ ላይ የሰጡንን ትርክት ወስደን ነው ስናስተጋባ የነበረው። አሁን ግን ደሃ አይደለችም ሀገራችን፣ ሀብት አላት። ሀብቷ ምንድን ነው ሲባል የሰው ሀብት አላት፣ ሊለማ የሚችል መሬት፣ የተፈጥሮ ሀብት፣ ውሃ፣ እንደዚሁም ደግሞ ተስማሚ አየር አላት። በዛ ልክ ደግሞ ጠንካራ ፓርቲ በአሁን ጊዜ አላት። ሊሰራ የሚችል ራዕይ ያለው ትልም ያለው ህልም ያለው ፓርቲ አላት ብለን ነው የተነሳ ነው። አመራሩ በስልጠናው በርካታ ግንዛቤዎችን ያገኘበትና በተለይም ሀገሪቱ ያሏትን ጸጋዎች አውቆ ወደ ውጤት ከመቀየር አኳያ ሊኖሩ የሚችለውን ድርሻ በሚገባ እንዲረዳና ለለውጥ እንዲተጋ ትልቅ ግንዛቤን የፈጠረላቸው ስለመሆኑም ተናግረዋል። በተለያዩ መንገድ የተፈጥሮ ሀብት ያላት አገር ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም ቦታ ቢታይ በጣም ተፈጥሮ ሀብት ያለበት አገር ነው። ይሄንን ሀብት በብቻውን መሆን አይችልም። ሀብት ብቻ እየተባለ መሄድ የለብንም። ወደ ባለ ሀብት መሆን፣ ወደ ባለ ጸጋ መቀየር ያስፈልጋል። ስለዚህ አሁን የብልጽግና ፓርቲ ከለውጡ ማግስት ጀምሮ የተፈጥሮ ሀብታችን ለመጠቀም ከፍተኛ ስራ እየተሰራ ነው ያለው። ህልማችን ሁለንተናዊ ብልጽግናን ማሳካት፣ ሁለንተናዊ ብልጽግናን ማሳካት የተለየ ከውጭ እርዳታ ድጋፍ ወይም ደግሞ ገንዘብ አግኝተን ሳይሆን በራሳችን አቅም ኢትዮጵያ ያላትን አሟጣ ተጠቅማ ሁለንተናዊ ብልጽግና ማሳካት እንችላለን የሚል ህልም አመራሩ እንዲይዝ የተዘጋጀ ስልጠና ነው። በዚህ ስልጠና ስንጀምር እንግዲህ በጣም በተደራጀ መንገድ ሰው በትልቁ አልመን በትልቁ አስበን ስራ ውስጥ ከገባን ውጤት ማምጣት እንደሚያስችል ብዙ የተዘጋጁ ርዕሶች ያንን የሚያነሳሳ ስልጠና እየወሰድን እየተወያየን ቆይተናል። ሀብት አለን። ያለንን ሀብት ግን አሰባስቦ ለልማት ግብአት ሊሆን በሚችል መልኩ የመጠቀም ችግር ነው የነበረብንና
ይህንን ከማስተካከል አንጻር አመራሩ መጀመሪያ የአመለካከት ለውጥ ማምጣት ስላለበት ይህንን ደግሞ አመለካከት ለውጥ ሊያመጣ የሚችሉ አንዱ እንደዚህ አይነት ስልጠና ነው እና በዛ ልክ ነው ስልጠናውም የአመለካከት ለውጥ በተጨባጭ መልኩ አምጥቷል እንችላለን እናደርጋለን የሚል አይነት ቁጭት በአመራሩ ዘንድ እንዳመጣ ማየት ይችላል።